በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር ይናገራል የሚል ነው። መንፈስ ቅዱስን አጋዥ አድርገን የስድስተኛውን ቀን ትምህርት እንጀምራለን። ወደ ዕብራውያን ክርስቲያኖች የተላከ ምዕራፍ አንድ ከቁጥር አንድ ጀምሮ ያለውን በጸሎት መንፈሱን እናነባለን። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሰባራውን የምታቀና ሐዘንተኛውን የምታስደስት የወደቀውን የምታነሳ ያጣውን የምትባርክ ጌታ እናመሰግንሃለን። ስለ ቸርነት፣ ስለ ምሕረት ታላቅነት፣ አባት ለሌለው አባቱ፣ እናትም ለሌለው እናቱ፣ እህት ወንድም ለሌለው እህት ወንድሙ፣ ዘመድ ወዳጅ ለሌለው ዘመድ ወዳጁ፣ አጥር ቅጥር ለሌለው አጥር ቅጥሩ፣ ሰይፍ ጋሻ ለሌለው መመከቻ ጋሻ መምቻ ሰይፉ አንተ ስለሆንክ እናመሰግንሃለን። በዘመናት ሁሉ የተናገርክ እግዚአብሔር፣ ነባቢ እግዚአብሔር፣ ተናጋሪ እግዚአብሔር፣ የሚያጽናና ድምፅ ያለህ እግዚአብሔር፣ የምትመራ እግዚአብሔር፣ የምታደርስ እግዚአብሔር፣ በድምፅህ ጫካውን የምትገልጥ ዋላዎቹን የምታጠነካክር እግዚአብሔር በእውነት እናመሰግንሃለን። ብዙ ዘመን ፈራን፣ ብዙ ዘመን በረገግን፣ ብዙ ዘመን አፈገፈግን፣ ብዙ ዘመን አመነታን፣ ብዙ ዘመን ተጠራጠርን። አንተ ግን እኔ ያለሁ እያልክ ስላጸናህን፣ የዛሬ ሰው ስላልከን፣ ዛሬም በቤት ስለተገኘን ጌታ ሆይ ተመስገን። አምላካችን እግዚአብሔር ሆይ ገበታ አሰናድተህ ሕዝብህን የምትጠራ በቆሰሉት እጆች ገበታውን ቆርሰህ የምትሰጥ የምታጠግብ እግዚአብሔር በሰማይና በምድር በግዛት በዳርቻዎች ሁሉ ክብር ምስጋና ለአንተ ይሁን። ይህን ማለዳ እንድትባርከው የምንመገበውን ክቡር ቃል ደግሞ ከሕይወታችን ከኑሯችን ጋር እንድታዋህደው ለምድር ብርሃን ለሰማይ መኖሪያ እንዲሆንልን አቤቱ እንማጸናለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሆንልን። አስቡን ያሉ ወገኖቻችንን በቸርነት እንድታስባቸው በዚህ ሰዓት ድምፅህ ከእነርሱ ጋር እንድትሆን እንድታረጋጋቸው እንጸልያለን። የአብ የወልድ የመንፈስ ቅዱስ በረከትህን አቤቱ አሳድርብን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። የትምህርታችን ርዕስ እግዚአብሔር ይናገራል የሚል ነው። አምላካችን ከጣዖታት የሚለየው የሚናገር አምላክ በመሆኑ ነው። አምላካችን ለሕይወት ይናገራል። አምላካችን ለማጽናናት ይናገራል። አምላካችን ለማጽናት ይናገራል። አምላካችን ለማንጻት ይናገራል። እግዚአብሔር ያልተናገረበት ዘመን የለም። የሰው ልጆች ግን ያልሰሙበት ዘመን ብዙ ነው። የእግዚአብሔርን ድምፅ የተቀበሉ በዘመናት ውስጥ ጥቂቶች ናቸው። እግዚአብሔር ግን ኃጢአተኞች በዙብኝ ጻድቃን አነሱብኝ ብሎ ይህንን ዓለም ላጥፋው አላለም። እሱ በምሕረት የሚደሰት አምላክ ነው። እሱ በቸርነት የሚደሰት አምላክ ነው። ትልቅ ጌታ በመሆኑም ትንንሽ ከምንሆን ከእኛ ጋራም ሂሳብ የሚተሳሰብ አምላክ አይደለም።
ያውቀናል ግን ይወደናል፣ ያየናል ግን ያልፈናል፣ ይሰማናል ግን ይቅር ይለናል። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ትንንሾችን አይንቅም። ምን ማለታችን ነው? የጽድቅ ድንኮችን አይንቅም። የቅንነት ምስኪኖችን አይንቅም። የጽድቅ ትቢያዎችን አይንቅም። አዎ እግዚአብሔር ትልቅ ነው። የትልቅነት መገለጫ ምንድን ነው ካላችሁ፣ ትንንሾችን አቅመ ደካሞችን ማጥፋትም አይታክታቸውን እነርሱን መቀበል መቻል ነው። አንድ ባለጠጋ ትልቅ ነኝ ብሎ ካሰበ ድሃን ማቀፍ አለበት። አንድ ንጉሥ ትልቅ ነኝ ብሎ ካሰበ ለምስኪን ሕዝቡ መራራት አለበት። አንድ ዳኛ ትልቅ ነኝ ብሎ ካሰበ ፍርድ ላጡ ተቆርቋሪ ለሌላቸው የቅን ፍርድ ሊፈርድላቸው ይገባል። እግዚአብሔር ትልቅ ነው። የጽድቅ ትንንሾችን የጽድቅ አጭሮችን የሚንቅ አምላክ አይደለም። በእግዚአብሔር መናገር ውስጥ ሁል ጊዜ እግዚአብሔር ለእኛ ያለውን ተስፋ እናገኝበታለን። ሰዎች ተስፋ ቢቆርጡብን፣ ራሳችን በራሳችን ተስፋ ብንቆርጥም፣ እግዚአብሔር ግን በማንም ተስፋ አይቆርጥም። ያኖረን እግዚአብሔር በእኛ ተስፋ አለመቁረጡ ነው። የእግዚአብሔር ተስፋ እድሜያችን ነው። እድሜያችን ምንድን ነው? ለምንድን ነው በቀን ላይ ቀን በዓመት ላይ ዓመት የሚጨመርልን? እግዚአብሔር በእኛ ተስፋ ስላልቆረጠ ነው። እግዚአብሔር በብዙ መንገድ ይናገራል ብለናል። ዛሬ እግዚአብሔር የተናገረባቸውን መንገዶች እነርሱን ነው የምናየው። ባለፈው ሳምንት የመጀመሪያውን ፍጥረት እግዚአብሔር የሚናገርበት ቋንቋ መሆኑን ማየት ጀምረናል። ፍጥረት ፊደል የለውም፣ ግን ፊደል ነው እምናነበው በፍጥረት ላይ እግዚአብሔር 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 የሚል ነው። እግዚአብሔር በፍጥረት ላይ የሚነበብ ፊደል ነው። ፍጥረት ስለ እግዚአብሔር የምንማርበት ነው። ስነ ፍጥረት፣ ስነ ማለት መልካም፣ የተዋበ፣ የተቆነጀ ማለት ነው። ስነ ፍጥረት የእግዚአብሔር የነገረ መለኮት ትምህርት ቤት ነው። ትልቁ የቴዎሎጂ ትምህርት ቤት ምንድን ነው ካላችሁ፣ ስነ ፍጥረት ነው። ታላላቅ ቅዱሳን ሁሉ እግዚአብሔርን ያገኙት በስነ ፍጥረት ተመራምረው ነው። በስነ ፍጥረት አሰሳ ፈጣሪው ጋር ደርሰዋል። በነገረ መለኮት ትምህርታችን እግዚአብሔር የአስተርእዮ አምላክ ነው እንላለን። የመገለጥ አምላክ ነው። እግዚአብሔር ራሱን የሚሰውር አምላክ አይደለም። እግዚአብሔር የመገለጥ አምላክ ነው። መገለጥ በነገረ መለኮት ትምህርት አጠቃላይ መገለጥ አለ፣ ልዩ መገለጥ አለ። አጠቃላይ መገለጥ ማለት ምን ማለት ነው? የሚያምነውም የማምነው ትንሹም ትልቁም የሚረዳበት እግዚአብሔርን የሚያውቅበት ነው። የመጀመሪያው ስነ ፍጥረት ነው። ሁለተኛው የሰው ልቡና ነው። ስለዚህ ስነ ፍጥረት የእግዚአብሔር የአስተርእዮቱ የመገለጡ የመጀመሪያው ማስረጃ ነው። አዎ ስነ ፍጥረት ፊደል የለውም፣ ፊደል ነው። ድምፅ የለውም፣ ድምፅ አለው። በስነ ፍጥረት ውስጥ እግዚአብሔርን እናያለን። በስነ ፍጥረት ውስጥ እድሜያችንን እንቆጥራለን። ጊዜም በተፈጥሮ ውስጥ ያለ ነው። ዓለማትን የፈጠረ ዘመናትን የቆጠረ ነው የምንለው። ስለዚህ ዓለምን የፈጠረ ዘመናትን ያስጀመረ እግዚአብሔር ነው። በስነ ፍጥረት ውስጥ በፀሐይና በጨረቃ ዑደት ውስጥ እድሜያችንን እንቆጥራለን።
ለክረምትና ለበጋው እንሰናዳለን። አጽዋማትን እናወጣለን። አዎ ስነ ፍጥረት የእድሜያችን መለኪያ ነው። ይህ ብቻ አይደለም፣ ስነ ፍጥረት ምጽአትንም ማብሰሪያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም መወለዱን ለአሕዛብ የነገረው ኮከብ ነው። በኮከቡ ተመርተው እስከ ቤተልሔም ድረስ ደርሰዋል። ስነ ፍጥረት የክርስቶስን ልደት ለአሕዛብ ያበሰረ ነው። ለአሕዛብ ነቢያት አልተላኩላቸው፣ በስነ ፍጥረት ግን የጌታን መወለድ አውቀዋል። የተለያየ ስያሜ ጠበብቶች ሊሰጡት ይችላሉ። እንዲህ የሚባል ተፈጥሮ እየተጎዳ ነው፣ እንዲህ የሚባል ተጽዕኖ በምድር ላይ እየመጣ ነው፣ የምድር ዕድሜዋ አጭር እየሆነ ነው ይሉናል። ስለዚህ በተፈጥሮ አሰሳ ብቻ ዕለተ ምጽአትን ህልፈተ ዓለምን እንገነዘባለን። ዓለም እንደምታልፍ ዓለማውያንም ገብቷቸዋል። አርጅታለች ዓለም። አሁን የምትንቀሳቀሰው በጉቦ ነው። ማዳበሪያው በሉት ጉቦ ነው። ሰው ሰራሹ ነገር ጉቦ ነው። ዓለም አርጅታለች። ስነ ፍጥረት የመጨረሻውን ዘመን ይገልጻል። ምጽአትን ይገልጻል። የክርስቶስን መምጣት ያብራራል። አዎ እግዚአብሔር በምን ተናገረ ካልን፣ የመጀመሪያው በፍጥረት እግዚአብሔር ተናግሯል። በፍጥረቱ ውስጥ ያለው የእግዚአብሔር ጥበብ ልዩ ነው። እግዚአብሔር በእውነት ጠቢብ ነው። በፍጥረቱ ውስጥ የእግዚአብሔር ኃይል ተገልጧል። ትልልቅ ተራሮችን ስናይ፣ ልክ የሌላቸውን ውቅያኖሶችን ስናይ፣ እግዚአብሔር ትልቅ ነው እንላለን። ኃይሉ ተገልጧል። ይህን ሁሉ ደግሞ ያደረገው ለእኛ ነው። ስለዚህ በፍጥረቱ ውስጥ ፍቅሩ ተገልጧል። አዎ ፍጥረት እግዚአብሔር የሚናገርበት ነው። ሁለተኛው እግዚአብሔር የሚናገረው እግዚአብሔር የተናገረባቸው የመጀመሪያ ፍጥረት፣ ሁለተኛ የሰው ልጆች። ነባቢ እግዚአብሔር፣ ተናጋሪ እግዚአብሔር፣ ተናጋሪ ሰውን የፈጠረው የሰው ልጅ በነፍሱ ሶስት ክፍሎች አሉት እንላለን። የመጀመሪያው ለባዊነት ነው፣ ማሰብ ነው፣ ማቀድ ነው፣ መወሰን ነው። ሁለተኛው ነባቢነት ነው፣ መናገር ነው፣ ሐሳብን መግለጥ ነው፣ ከዓለም ጋር ግንኙነት ማድረግ ነው። ከሰዎች ጋር ግንኙነት የምናደርገው ከምናስበው ተነስተን አይደለም፣ ከምንናገረው ነው። ሰዎች የምናስበውን አያውቁም፣ በምንናገረው ያውቁናል። ነባቢነት። ሶስተኛው ሕያውነት፣ ሕያው ሆኖ መኖር፣ የሁለት ዓለም ወራሽ መሆን፣ በዚህ ዓለምም በአለቅነት በሰማይም በልጅነት መሰልጠን። ሕያውነት። ስንሞት የምናበቃ አይደለንም። ሞት ለክርስቲያን የታላቁ ኑሮ ጅማሬ ነው። በምድር ላይ ነው ሞት የሚባለው ሰውየው ሲሞት፣ በሰማይ ልደት ነው የሚባለው። በማይመሽ ቀን ውስጥ መጥለቅ ነው። በማይቆጠር ዘመን ውስጥ መቀላቀል ነው። ዋሾ ከሆኑ ከዳተኝነት ካለባቸው ገንዘብን ከሚያፈቅሩ ከምድራውያን ሰዎች ተለይተን ለእግዚአብሔር ብቻ ካደሩ ከመላእክት ጋር ወዳጅ መሆን ነው። የሞት ትርጉም ይኸው ነው። ነባቢ እግዚአብሔር ነባቢ ሰውን ፈጠረ፣ ተናጋሪ ሰውን ፈጠረ። አዳም ሲፈጠር ሶስት ማዕረጋት ነበሩት። የመጀመሪያው የአዳም ማዕረጉ ነቢይነት ነው።
ከእግዚአብሔር ጋር ይነጋገር ነበረ። ሁለተኛ ካህንነት ነው፣ መስዋዕትን፣ ምስጋናን፣ አምልኮን ያሳርግ ነበረ። ሶስተኛ ንጉስነት ነው፣ ከፀሐይ በታች ያለውን ዓለም ያስተዳድራል። ስለዚህ የአዳም የመጀመሪያው ማዕረጉ ምንድን ነው? ነብይነት ነው። ነብይ ምንድን ነው? ነብይ የሚለው ቃል ትርጉሙ ተናጋሪ ማለት ነው። ስለ እግዚአብሔር የሚነብብ የሚናገር፣ የሚፈክር ማለት ነው። ስለዚህ የሰው ልጅ የመጀመሪያው ነባቢ ፍጡር ነው። ሁለተኛ በነቢይነት ማዕረግ የተፈጠረ ነው። እግዚአብሔር የሚናገርበት ነው። ነቢያት ሰዎች ናቸው። ሐዋርያት ሰዎች ናቸው። ሊቃውንት ሰዎች ናቸው። በዘመናት የተነሱ ወንጌላውያን ሰዎች ናቸው። እግዚአብሔር በሰው ይናገራል። እግዚአብሔር ሰውን ለማዳን አምላክነቱ ይበቃው ነበረ። ሰውን ለማዳን ሰው ሆነ። ለምን ስንል ሰው በሰው መሰበክ ስላለበት ነው። ሰው በሰው በኩል መዳንን ማግኘት እንዳለበት ሲያስተምረን ነው። እጅግ ፈጣን እጅግ ኃያል የሚሆኑ መላእክት ለስብከተ ወንጌል አልተላኩም። እጅግ ደካማ የሆኑ የሰው ልጆች ተልከዋል። ጴጥሮስን የሚያህል ሽማግሌ፣ ጳውሎስን የሚያህል በበሽታ የደቀቀ እነርሱ ለወንጌል ተልእኮ ወጥተዋል። እግዚአብሔር በሰው ይናገራል። እግዚአብሔር በሰው ተናግሮናል። በሰው አይናገረኝም፣ በቀጥታ ከእሱ ነው የምሰማው የምንል ከሆነ የእግዚአብሔርን አሰራር እንሽራለን። የእግዚአብሔርን አሰራር እንቃወማለን። እግዚአብሔር በሰው ይናገራል። እግዚአብሔርን በመናገር የማያገለግል ፍጡር የለም። ፈርዖን እግዚአብሔር ማን ነው ያለ ከሃዲ ነው። ከበላይ ያለው ነፋስ እንጂ እግዚአብሔር አይደለም ብሎ የሚያምን ነው። ግን ለፈርዖን ምን አለው? ኃይሌ ክብሬ ይገለጥብ ዘንድ ለዚህ አስነስቻለሁ አለው። ምን ማለት ነው? ፈርዖን ጅራፉን ገምዶ እስራኤልን ሲገርፋቸው የአብርሃም አምላክ ወዴት ነው ይላሉ። እግዚአብሔር እንዲመለክ እስራኤል እንዲጸልዩ ወደ አምላካቸው እንዲጠጉ ፈርዖን ለእግዚአብሔር አሉታዊ አገልጋይ ነው። እግዚአብሔር በፈርዖንም እግዚአብሔር በጳውሎስም ይጠቀማል። እግዚአብሔር ለበረከት በጳውሎስ ለቅጣት በፈርዖን ይጠቀማል። አንዳንድ ጊዜ ነገስታት የእግዚአብሔር የቅጣቱ በትር ናቸው። ሕዝብ ለእግዚአብሔር አልገዛም ሲል፣ ሕዝብ በአምልኮቱ አልምጥ ሲሆን፣ ሕዝብ ልቡን ከእግዚአብሔር አርቆ በአፉ ሊደልል ሲነሳ ነገስታት ቀጪ ሆነው ይነሳሉ። ስለዚህ እግዚአብሔር በነ ፈርዖንም ይናገራል። አዎ እግዚአብሔር በሰው ልጆች ይናገራል። ሶስተኛ እግዚአብሔር በአበው ይናገራል። እግዚአብሔር በአበው ይናገራል። አበው አባቶቻችን ከጥንት ጀምሮ ይላል ትምህርታችን የተመሰረተበት ዕብራውያን 1:1 ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ለአባቶቻችን በክርስትና ዓለም፣ በሕግ ዓለም፣ በጸጋ ዓለም አባቶች አሉ። ለአባቶቻችን አለ ጳውሎስ ራሱን አስገብቶ አባት የሚባል የለም፣ አባት የሚባል አያስፈልግም የሚሉ ሊኖሩ ይችላሉ። መጽሐፉ ትልቁ ሐዋርያ ለአባቶቻችን አለ ፓትርያርክ የሚል ቃል ሰማላችሁ አይደለ? ፓትርያርክ ምን ማለት ነው?
ርዕሰ አበው የአባቶች አለቃ ማለት ነው፣ ፓትርያርክ። ይሄ ስያሜ ለአብርሃም፣ ለይስሐቅ፣ ለያዕቆብ የተሰጠ ነው። ፓትርያርኮች ናቸው፣ አብርሃም፣ ይስሐቅ፣ ያዕቆብ። እግዚአብሔር በእነዚህ አበው በኩል ተናግሯል። እግዚአብሔር ለአብርሃም ከአቢሜልክ ከጌራራ ንጉሥ ጋር ተሟገተ። በመጨረሻ ያለው ምንድን ነው? እርሱ ነቢይ ነውና ስለ አንተ ይጸለያል። እርሱ ነቢይ ነውና ስለ አንተ ይጸለያል። ነቢይ ለመባል ግዴታ ባሻገር መናገር አያስፈልግም። እሚጸልይም ነቢይ አለ። አዎ አበው እግዚአብሔር ተናግሮባቸዋል። እግዚአብሔር በአብርሃም መናኔ ንብረትነት ወይም ዓለምን በመናቁ ንብረትን በመናቁ ሀገሬ በሰማይ ነው ብሎ በድንካይ በድንኳን በመኖሩ ተናግሮበታል። አበው ሁሉ እያላቸው ሁሉ እንደሌላቸው ሆነው ኖሩ። ያለኝ እግዚአብሔር ነው አሉ። እንኳን ያለኝ እኔ ራሴም የራሴ አይደለሁም አሉ። እነዚህ አበው እግዚአብሔር ተናግሮባቸዋል። አራተኛ እግዚአብሔር የተናገረው በነቢያት ነው። ስንናገር ምንለው አለ አይደለም? አበይት ነቢያትና ደቂቅ ነቢያት እንላለን። ትልልቅ ነቢያትና ትንንሽ ነቢያት እንላለን። የነቢይ ትንሽ አለ ወይ? ታናናሽ ነቢያት የሚባሉ ማን ናቸው? ታላላቅ ነቢያት የተባሉት እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል ናቸው። ትልቅ የተባሉት በመልእክቱ ስፋት ነው፣ በጻፉት የትንቢት መጽሐፍ ስፋት ነው። እነዚያ ደግሞ ደቂቅ የተባሉት ትንሽ የተባሉት ደግሞ በመጽሐፋቸው አነስተኛነት ነው። እግዚአብሔር የጠራው ሁሉ ትልቅ ነው። ነቢያት እግዚአብሔር ተናግሮባቸዋል። የነቢያትን ሕይወት ስናየው ከተለያየ ስፍራ የተጠሩ ግን አንዱን እግዚአብሔር ያገለግሉ ናቸው። አንዳንዶቹ የቤተ መንግሥት ነዋሪዎች ናቸው። እንደ አሞጽ ያሉ ደግሞ ፍጹም ድሃ የሆኑ ያልተማሩ ላም ጠባቂዎች ናቸው። እነ ዳንኤልን ስናይ ደግሞ ልዑላን ናቸው፣ የነገስታት ዘር ናቸው። እግዚአብሔር በሁሉም ይሰራል። እግዚአብሔር በሁሉም ስፍራ ሰው አለው። ነቢያት ዋነኛ አገልግሎታቸው ምን ነበረ ስንል ዓለምን የሚያድነው መሲህ እንደሚመጣ ለዓለም ማብሰር ነው። መሲሁን ለመቀበል ይህቺ ዓለም 5500 ዘመን ተዘጋጅታለች። እንደዛም ሆኖ መቀበል አልቻለችም። አዎ ካልተዘጋጁበት ሐዘን ያልተዘጋጁበት ደስታ የበለጠ ያስደነግጣል። ስለዚህ እግዚአብሔር ለምስራቹም ለደስታውም ያዘጋጃል። አንዳንዶቻችን እግዚአብሔር ልመናዬን ለምን አልፈጸመም፣ እግዚአብሔር ስራዬን ለምን አልሰራልኝም እንላለን። እግዚአብሔር ስራችንን ከመስራቱ በፊት እኛን ይሰራናል። ለሚሰጠን ነገር ብቁ እንድንሆን አስቀድሞ እኛን ያዘጋጀናል። እግዚአብሔር በነቢያት ተናግሯል። የነቢያት ዋነኛ አገልግሎታቸው ክርስቶስ ይመጣል። ነቢይ እገሌ እገሊትን ያገባል አይልም። ከባቢሎን ምርኮ በኋላ በነበረው 400 ዘመን ነቢያት አልነበሩም። ለምን ስንል ስርዓተ መንግስት በእስራኤል ፈርሶ ነበረ። ነቢያት ለሀገራዊ አጀንዳ ነው የሚላኩት። እሰው ጓዳ የሚልከሰከስ ስለ ቪዛ የሚያወራ ስለ ባልና ሚስት የሚያወራ ነቢይ የለም። ነቢያት ትልልቅ አጀንዳ ይዘው የሚመጡ ናቸው። ብሔራዊ ጉዳይ ይዘው የሚመጡ ናቸው። ለዚህ ነው ስርዓተ መንግስት ሲፈርስ የነቢያት አገልግሎት አብሮ የቆመው። ዛሬ ትሰማላችሁ፣ በኢትዮጵያ ምድር ላይ
ኢየሱስ መሳለቂያ ነው የሆነው። ሰው በየቀኑ የሚዝናናው በኢየሱስ ስም ነው። የኢየሱስን ስም እየጠሩ የሚያስቱ ምድሪቱን ስለሞሉ በመንፈስ ቅዱስ እየተቀለደ ነው ያለው። መንፈስ ቅዱስን የሚጠሩ ሰዎች መዘባበቻ ስላደረጉት ነቢይ የሚባሉ ራሳቸውን ነቢይ ብለው የቀቡ ብዙዎች ናቸው። አንድ ነገር ልንገራችሁ፣ በብሉይ ኪዳን ዘመን ነቢዩ ራሱን ነቢዩ ብሎ ጠርቶም አያውቅም። እነዚያ ነቢያት የሚጠሩት ለመጠላት፣ ለመሰደድ፣ ለመገፋት፣ ከገዛ ወገን እንደ ባዕድ ለመታየት ነው። ዛሬ ራሳቸውን ነቢይ የሚሉ ካሉ ለገንዘብ ነው፣ ለዝና ነው፣ ለምድራዊ እሴት ነው። የነቢያት አገልግሎት ተደምድሟል። ኢየሱስ ክርስቶስ መጥቷል። አዎ እግዚአብሔር በነቢያት ይናገራል። አምስተኛ እግዚአብሔር በሕልም ይናገራል። በሕልም ይናገራል። እግዚአብሔር ለአብርሃም በሕልም ተገልጦለታል። እግዚአብሔር ለተለያዩ ቅዱሳን፣ ለነቢያት፣ ለሐዋርያት፣ ለደናግል፣ ለመነኮሳት በዚህም ዘመን ደግሞ ለተለያዩ እርሱን ለሚፈልጉ ሰዎች እግዚአብሔር በሕልም ይገለጣል። ሕልም እግዚአብሔር ከሚናገርባቸው መንገዶች አንዱ ነው። ነገር ግን ጥንቃቄ ይፈልጋል። በጥንቃቄ ማስተዋል ይፈልጋል። እግዚአብሔር ሕልምን የሚያሳየን ለሚመጣው ፍስሐ እንድንዘጋጅ፣ እየመጣ ላለ ክፋት ደግሞ እንድንጸልይ ነው። እግዚአብሔር ለማሸበር ሕልም አይሰጠው። ሕልም ካሳያችሁ ጸልዩበት። ኢላማው ይሄው ነው። ምታው እያለው ንቁ ነው። እግዚአብሔር በስሙ አፍርሱት፣ በቃሉ አፍርሱት፣ በጸሎት አፍርሱት። እግዚአብሔር በሕልም ይናገራል። ዛሬ ያላችሁ ወጣት ሕልም ታያላችሁ? ግን አይመስለኝም። የእናንተ ሕልም ፊልም ነው። እዛ ላይ ስለሆነ የተጣዳችሁት ህልም በቅጡ የምታዩ አይመስለኝም። ህልም ነበረ፣ ህልም ይታይ ነበረ። አሁን ርቋል። ሀገሩ ራሱ ረድኤተ እግዚአብሔር ተነስቶበታል። ህልም የሚታይበት ዘመናቶች በጣም አልፈዋል። በትክክል የሚያመለክቱ ህልሞች ይታዩ ነበረ። ጣሊያን በገባበት በአምስቱ የወረራ ዘመናት አንድ ሰው ወደ ራስ ገሌ ይሄድና እንዲ አይነት ህልም አየሁኝ አላቸው። ሰሙት። አይ ጥሩ ነው፣ ጥሩ ነው አሉ። እርሶስ አላዩም አላቸው። ልጄ ማን ተኝቶ ውጊያ ላይ ነው ያሉት። አዎ ለማለምም መተኛት ያስፈልጋል። ስንቃዥ ነው የምናድረው፣ ስንታወክ ነው የምናድረው። ውሏችንን እንደገና ደግሞ በህልም እንደግመዋለን። ሰውየው በየቀኑ እንደው በሬ ሲያሳድደኝ አደርኩኝ ይለዋል። ፈቹ ጋር እየሄደ በየቀኑ እንደ በሬ ያሳድደኛል። አንተ ልጅ ለመሆን እስቲ የምተኛበት ፍራሹ ምንድን ነው አለው። እሱማ የሳር ፍራሽ ነው አለው። መኝታው ላይ ተኝተ እንዴት አያሳድድ? አዎ እግዚአብሔር ግን በህልም ይናገራል። በህልም ይናገራል። አንዳንድ ሰዎች ህልም ለማየት ብለው የሚደግሟቸው ድጋሞች አሉ። የሚጠመጥሟቸው እጾች አሉ። በዚህ እንደ እግዚአብሔር ሰው ለመቆጠር፣ በዚህ እንደ አዋቂ ለመታየት፣ በህልም ቅዱስ ሰው ለመባል፣ በህልም ገንዘብ ለመሰብሰብ የሚያሳልሙ ነገሮችን የሚጠቀሙ ሰዎች አሉ። ህልም ቀጥተኛ ብቸኛ የእግዚአብሔር መናገሪያ አይደለም። እግዚአብሔር ግን በህልም ይናገራል። ስድስተኛ እግዚአብሔር በራእይ ይናገራል። ራእይ ብለን ስናነሳ ራእይ አለኝ እንላለን፣ ሁለተኛ ራእይ አየሁ እንላለን። ሁለቱ ትርጉም ልዩነት አለው። ራእይ አለኝ ማለት አላማ አለኝ፣ ግብ አለኝ፣ ልነካው የምፈልገው ነገር አለኝ ማለት ነው። ራእይ አየሁ ማለት ግን ምንድን ነው ስንል ራእይ ማለት ነቅተን ሳለን
ሳንተኛ ቁጭ ብለን በፊት ለፊታችን ቴሌቪዥን እንደምናየው የዓለምን የእግዚአብሔርን የመጪውን ዘመን ሁኔታ እናያለን። ይሄ ራእይ ይባላል። የእግዚአብሔር ትልቅ መገለጥ ነው። ራእይ የሚታያቸው ሰዎች አሉ። ሰባተኛ ምልክት እግዚአብሔር የሚናገርበት ነው። የተለያዩ ምልክቶችን እግዚአብሔር ይሰጣል። እያንዳንዱ ሰው ከእግዚአብሔር ጋር የሚግባባበት የውስጥ መስመር አለው። እኔ ከእግዚአብሔር ጋር የምግባባበት፣ እናንተ ከእግዚአብሔር ጋር የምትግባቡበት ለየራስ ነው። እንደ እውቀታችን፣ እንደ አምልኮ ብርታታችን ከእግዚአብሔር ጋር የምንገናኝባቸው መንገዶች አሉ። እግዚአብሔር የራሱ ለሆኑ ሰዎች ምልክት ይሰጣል። እነኛ ምልክቶች የእግዚአብሔር መናገሪያዎች ናቸው። የአንዱ ልምድ ለአንዱ ግን ላይሆን ይችላል። እግዚአብሔር ግን ሁሉን ሰው እንደ እውቀቱ፣ እንደ ጸጋው፣ እንደ ብርታቱ፣ እንደ አምልኮቱ፣ እንደ መታዘዙ፣ እንደ መሻቱ ምልክት ይሰጠዋል። ስምንተኛ እግዚአብሔር በጸጋ ይናገራል። እግዚአብሔር የማስተማር ጸጋ ይሰጣቸው፣ የመምከር ጸጋ ይሰጣቸው፣ የመምራት ጸጋ ይሰጣቸው፣ የመስበክ ጸጋ ይሰጣቸው፣ የማስተንተን ጸጋ የሰጣቸው ሰዎች ካሉ እግዚአብሔር እኛን ሊናገረን መጥቷል ብለን መቀበል አለብን። ጸጋ እግዚአብሔር የሚናገርበት መንገድ ነው። ጸጋ ማለት ምን ማለት ነው ስንል አንድ መንግስት ወታደሩን የሚያስታጥቀው ወታደራዊ ትጥቅ ማለት ነው። አንድ ወታደር የታጠቀው ትጥቅ ለራሱ ክብር አይደለም፣ ለመንግስቱና ለህዝቡ ክብር ነው። እግዚአብሔር ጸጋን ለግለሰብ ክብር አይሰጠው። ጸጋ ተሰጥቶን እንደሆነ አሽከርነን፣ ጸጋ ተሰጥቶን እንደሆነ ለእግዚአብሔር ክብር ማደር አለብን። እግዚአብሔር በጸጋ ይናገራል። ስለዚህ የተለያዩ ጸጋዎችን ስናይ እግዚአብሔር እየተናገረን ነው ብለን መቀበል አለብን። የምናገረው ግልጽ ነው። ብርቱካን ብርቱካንን በልቶ አያውቅም። ላም አጎንብሳ ወተቷን ጠጥታ አታውቅም። ጸጋ ከባለጸጋው ይልቅ ለህዝቡ ነው የሚጠቅመው። እኔ የማስተምረው ማስተማሬ ከእኔ ይልቅ ለእናንተ ነው የሚጠቅመው። የእናንተ ጸጋ ከእናንተ ይልቅ ለእኔ ነው የሚጠቅመው። ጸጋ ለብዙዎች የሚሰጥ ነው። ጸጋ ለህዝብ መዳን የሚሰጥ ነው። ሰውየው ግን መጠቀሚያ ነው። ግልጽ ነው የምናገረው። ጸጋ እግዚአብሔር የሚናገርበት መንገድ። ዘጠነኛ እግዚአብሔር በመልአክ ይናገራል። መላእክት ሲመጡ የሚናገሩበትን ቋንቋ ስናየው በእርግጥም እግዚአብሔርን ወክለው የሚመጡ ናቸው። በአባቶቻችን አነጋገር መልኩ የመልአክ ድምፁ የአምላክ ይባላል። ስለዚህ ያ መልአክ መልኩን ስናየው መልአክ ነው። የሚናገረው ግን በማን ድምፅ ነው? በአምላክ ድምፅ ነው የሚናገረው። መልእክተኛ ነዋ። እግዚአብሔር በመላእክት ሲናገር በብሉይም በሐዲስም እናነባለን። ከቅዱሳን መላእክት ጋር ዕለታዊ የሆነ ግንኙነት አለን። ክርስቲያን የሆነ ሁሉ ሊገነዘበው የሚገባ ነው። ቅዱሳን መላእክት እያንዳንዱን ሰው ይጠብቃሉ። እያንዳንዱ ሰው ድሃ ይሁን ባለጠጋ፣ ትንሽ ይሁን ትልቅ፣ የተማረ ይሁን ያልተማረ ጠባቂ መልአክ አለው፣ አቃቤ መልአክ አለው። እናቶቻችን አባቶቻችን ውቃቤ አምላኬ ይላሉ። አቃቤ መልአኬ እንደማለት ነው። ግልጽ የምናገረው ያ ቃል ተጠምዝዞ ነው። አቃቤ መልአክ ጠባቂ መልአክ አለን። በቀንና በሌሊት የሚጠብቁን አንደኛው ጠብቆ ይሄዳል። ምክንያቱም ምግቡ ምስጋና ስለሆነ ለማምለክ ይሄዳል። አንደኛው ደግሞ ሊጠብቅ ይመጣል። ቅዱሳን መላእክት የሚጠብቁን በግዳጅ አይደለም። ሰይጣን መሆን ሲችሉ፣ ፈታኝ መሆን ሲችሉ ጠባቂ ሆነዋል። ለእኛ የሚያዝኑ የሚጸልዩልን ሆነዋል። እግዚአብሔር በመላእክት ይናገራል።
በየዕለቱ እግዚአብሔርን ስናመልክ በሰማያዊቱ መቅደስ ከቅዱሳን መላእክት ጋር ህብረት እያደረግን ነው። ስለዚህ መላእክት ለኛ ሩቅ አይደሉ። በምድር ላይ ብቸኝነት እንዳይሰማን እግዚአብሔር የሰጠን እውነተኛ ወዳጆች ቅዱሳን መላእክት ናቸው። እሚዋሽ ሰው እኮ ነው ካጠገባችን ሄደው፣ እማይዋሽ መልአክ አብሮን አለ። በቀንና በሌሊት የሚጠብቁን ቅዱሳን መላእክት አሉ። ተፈጥሮን የሚጠብቁ ቅዱሳን መላእክት አሉ። ፀሐይን የሚጠብቁ፣ ጨረቃን የሚጠብቁ፣ ከዋክብትን የሚጠብቁ፣ የተዘራውን ዘር የሚጠብቁ ቅዱሳን መላእክት አሉ። ስለዚህ በምድር ላይ ብቸኛ ነኝ ማለት አንችልም። የተቀደሱ አመስጋኞች፣ የተባረኩ፣ እግዚአብሔርን መርጠው የቀሩ፣ ተፈትነው ያለፉ ቅዱሳን ወዳጆች አጠገባችን አሉ። በእውነት የሰራዊት አምላክ እግዚአብሔር ስለ ቅዱሳን መላእክት የተመሰገነ ይሁን። አስረኛ እግዚአብሔር በኡሪምና በቱሚም ይናገራል። ኡሪምና ቱሚም የሚባሉ ዕጣዎች ናቸው። እግዚአብሔር በእነዚህ ዕጣዎች አማካኝነት በብሉይ ኪዳን መቅደስ ውስጥ በሚያገለግሉ ካህናት ይናገር ነበረ። የእግዚአብሔር ሰዎች ከምክንያታቸው ይልቅ የእግዚአብሔርን ድምፅ ያስበልጣሉ። እነ ዳዊት ሀገር ተወሮ ድንበር ተደፍሮ ጦር ሰራዊት መናገሻ ከተማውን ከቦት ወደ ካህኑ ይሄድና በኡሪምና በቱሚም የእግዚአብሔርን ፈቃድ ጠይቅልኝ ልውጣን በለው። እግዚአብሔር ካልወጣ ሽንፈት ነው። እግዚአብሔር ካልቀደመ ድል የለማ። እንዲህ አገር ተወሮ ድንበር ተጥሶ መናገሻ ከተማ ተከቦ ምክንያት ነው ይሄ። ከምክንያት እምነት ይበልጣል። ከምክንያት ፈቃደ እግዚአብሔር ይበልጣል። ስለዚህ ጌታዊ ልውጣን። አንዳንድ እድሎች በጎ ናቸው ወገኖቼ፣ አንዳንድ እድሎች የሚያስፈልጉን ናቸው። ጌታ ሆይ ፈቅደሃልን? እግዚአብሔር ያልፈቀደው ማር በሬትነት ነው የሚደመደመው። እግዚአብሔር ያልፈቀደው ማር ዘመናችንን በሙሉ ሲመረን የሚኖር ነው። አለህበት ወይ? በዚህ ጉዳይ ካልወጣህ አታውጣኝ። የቅዱሳን ጸሎት እኮ ነው፣ ካልወጣህ አታውጣን። እነ ሙሴ የጸለዩ ጸሎት ነው። እግዚአብሔር ካልቀደመ ምንድን ነው? ሽንፈት ነው። እግዚአብሔር በኡሪምና በቱሚም ይናገራል። እግዚአብሔር በካህናት ይናገራል ማለት ነው። በሌላ ቋንቋ አስራ አንደኛ እግዚአብሔር በካህናት ይናገራል። እግዚአብሔር በካህናት ይናገራል። አንዳንድ ሰዎች በአዲስ ኪዳን ካህን የሚባል የለም ይላሉ። ካህን የሚለው ቃል የዕብራይስጥ ቃል ነው፣ አገልጋይ ማለት ነው ትርጉሙ። በአዲስ ኪዳን ዘመን ካህን የለም ብለው የሚናገሩበት መነሻው ምንድን ነው ስንል የንጉሥ ካህናት ናችሁ ይለናል። ሁላችንም ካህናት ነን። የንጉሥ ካህናት ነን የሚለው በአዲስ ኪዳን አይደለም። በዘጸአት 19 ላይ መላው እስራኤል እናንተ ለእኔ የንጉሥ ካህናት ናችሁ ይላል። በዘጸአት 28 ቁጥር 1 ላይ ስትሄዱ አሮንንና ልጆችን ለክህነት ጥራልኝ ይለዋል። አዎ መላው ሕዝብ የእግዚአብሔር ምስክር በመሆኑ ካህን ነው። ዘመኑን ሰጥቶ በእውቀት በጸጋ የሚያገለግል የመቅደሱ ጉበኛ ካህን ደግሞ አለ። የምናገረው ግልጽ ነው። ካህናት በዚህም ዘመን አሉ። በግ የሆነ ሰው እረኛን አይቃወምም። በግ የሆነ ሁሉ እረኛ ያስፈልገዋል። ተኩላ ግን እረኛ አይፈልግም። አዎ ካህናት አሉ በዚህ ዘመን። አስራ ሁለተኛ እግዚአብሔር በገዢዎች ይናገራል። እግዚአብሔር በገዢዎች ይናገራል። እንደው የእግዚአብሔር እቅዱ እኔ በካህናት እናገራለሁ፣ በካህናት ስራዬን እሰራለሁ፣ የምድሩን ነገር እናንተ ቻሉልኝ ብሎ ነገስታትን የሰየም ይመስላችኋል? ነገስታትም የእግዚአብሔር አገልጋዮች ናቸው። ነገስታትም
በመቅደሱ እግዚአብሔር ሊያያቸው ይፈልጋል። ዳዊት የምንለው በየቀኑ ዳዊት የምንደግመው ንጉሥ ነበረ። እግዚአብሔር በነገስታት ይናገራል። ብዙ ቅዱሳን ነገስታት እግዚአብሔርን አገልግለዋል። ሕዝብን ወደ እግዚአብሔር መልሰዋል። በነገራችን ላይ የሀገሪቱ መሪ ወደ እግዚአብሔር ቢመለስ ሕዝቡ ከሚመለሰው በላይ እግዚአብሔር እሱን ይሰማዋል። ምክንያቱም ሸክም የሰጠው እሱን ስለሆነ ስለዛ ሸክም ሲጸልይ ቀድሞ የሚሰማው እሱ ነው። ስለዚህ ነገስታት ወደ እግዚአብሔር እንዲጠጉ መጸለይ ያለብን። ግልጽ ነው የምናገረው። ሹፌሩ ምንም ቢያናድዳችሁ ተሳፍራችሁ ገደል ይክተታትሉ፣ አብረን ነው የምንገባው። አብሮ ላለመግባት መጸለይ ያስፈልጋል። መሪውን ለያዙ ሰዎች፣ አገሩን ለሚመሩ ሰዎች መጸለይ ያስፈልጋል። ምን እያወካቸው እንደሚያድሩ አናቅም። አባወራ ሲታወክ ቤተሰብ ነው የሚበጠብጠው፣ ንጉሥ ሲታወክ ሀገር ነው የሚበጠብጠው። ሁሉ እንደ አቅሙ ነው የሚያጠፋው። ስለዚህ ከሁሉ በፊት ነው የሚለው ስለ ነገስታት ምስጋና ማቅረብ ያስፈልጋል። የምናገረው ግልጽ ነው። አንድ ንጉሥ ይሻላል ከሚሊዮን ንጉሥ። ህዝብ ንጉሥ ሲሆን እርስ በርሱ ተላልቆ ነው የሚያድረው። ጨዋ የምትሉት ሰው ጨዋ የሚሆነው ህግና መንግስት እስካለ ብቻ ነው። ይለወጣል። ሰው ራሱን የማያውቅ ፍጡር ነው። መንግስት ባይኖር ሁሉ ሰው ይለወጣል። አመስግኑ ይላል። ስለዚያ እንደገና ምልጃ አቅርቡ፣ ማልዱ። ሁልጊዜ መጸለይ ያስፈልጋል። ስለ ሞቱት ነገስታት እኮ እንጸልያለን። ስም ጠርተን ስላሉት ለምንድን ነው የማንጸልየው? የሰራዊት አምላክ እግዚአብሔር ብለ ቅዳሴው ላይ ጓድ መንግስቱ ኃይለ ማርያምን አቤቱ አስባቸው ብንለው ይሰማል። ቅርቡ ነው ያለው። መምጣቱ አይቀርም ነበረ። ለምንድን ነው ያሉትን የምንቀየመው? መጸለይ ያስፈልጋል። ካልጸለይን ወገኖቼ መከራው እየተጫነን የሚመጣው። አዎ እግዚአብሔር በገዢዎች ይናገራል። እግዚአብሔር 13ኛ በዜማ እቃዎች ይናገራል። በዜማ እቃዎች እግዚአብሔር ይናገራል። ሳኦልን ታስታውሳላችሁ። በጥቂቱ ለመጥቀስ ነው። ሳኦል የመጀመሪያው የእስራኤል ንጉሥ የጭንቀት መንፈስ አድሮበት ነበረ። በአይምሮ ጭንቀት በጣም ይሰቃይ ነበረ። የአይምሮ ጭንቀቱ መነሻው ምንድን ነው ካልን እግዚአብሔር ተለየው። እጮኛ ሲለየው ብዙ የሚያቃዥው አለ አይደለም? እግዚአብሔር ሲለይ በጣም ያቃዣል። ቀኑ ያስጨንቃል። ሁሉ ነገር ያስጠላል። ማሩ ይመራል። ወተቱ ጥቁር ሆኖ ይታያል። ሳኦል ቤተ መንግስቱ የውሻ ቤት ያህል እንኳ አላስደስትሃለው። የሚበላው ጮማ፣ የሚቀዳው ጠጅ ሁሉ ምንም የማይጥመው ሆነ። መፍትሄውማ ተባለ። ጥሩ አድርጎ በገና የሚደረድር የእሴ ልጅ ዳዊት ይምጣለት ተባለ። በገናው ሲደረደር ሳኦል ከጭንቀት መንፈስ ያርፍ ነበረ። በነገራችን ላይ የዜማ እቃዎች ከጭንቀት ከብቸኝነት ስሜት ለመውጣት በጣም የሚያግዙን ናቸው። ጊዜ ካላችሁ ተማሩ። በእርጅና ዘመናችሁ ወዳጅ እየቀነሰ ነው የሚመጣው። ከአርባ ዓመት በኋላ ማንጠባጠብ ነው። ከጎን ታንጠባጥባላችሁ፣ ከላይ ታንጠባጥብ፣ ግድ ነዋ። እኔ አርባ ዓመት ሲሞላኝ እናቴ ሰባ ይሞላታል፣ ግድ እኮ ነው። እናንጠባጥባለን። እኩያችሁ የሆኑ ሀምሳ ዓመቶች አርባ አምስቶች መሄድ ይጀምራሉ። ስለዚህ ብቸኝነት ይመጣል። የብቻ ዘመንን በዜማ መሳሪያዎች ማጥቃት አለብን። ግልጽ ነው የምናገረው። ክረምት ነው። ከቻላችሁ ገብታችሁ የዜማ እቃ ተማሩ፣ ተማሩ። የኔ ነገር እያላችሁ ቁጭ ብላችሁ አታልቅሱ ወገኖቼ። ለእርጅናችን ከምንሰራቸው ነገሮች አንዱ የዜማ እቃዎችን መማር ነው። በገና መደርደርን፣ ክራር መምታቱንም ማሲንቆውንም መማር ጥሩ ነው ወገኖቼ። አንደኛ እግዚአብሔር እናመሰግንበታለን፣ እንጽናናበታለን። እግዚአብሔር በዛ ውስጥ ይናገራል። ንጉሥ የተጽናናበት ነው። 14ኛ መጻሕፍት እግዚአብሔር በውስጧ ለተወለዱት ደግሞም ለአለቆቿም ይላል መዝሙር 86 በምን ይናገራል? በመጽሐፍ ይናገራል። እግዚአብሔር በመጽሐፍ የሚናገር አምላክ ነው።
سلزي يمايانا بتولد اكزيابير سيناقر لمسمات يالتادلة تولدنا يمايانا بتولد عندان دو تشاكو مسعف تغزال لاتشو مسعف مالت قوادينيانو የገዛችሁት ገንዘቡ የወረቀትና የቀለም ዋጋ እንጂ ሐሳብ ዋጋ አይደለም። ሐሳብ ውድ ነው፣ ገንዘብ አይችልም። አይችልም። ጓደኛ ቤታችሁ አስቀምጣችሁ አለማንበብ ጓደኛና አኩርፎ መቀመጥ ነው። ዛሬ አኩርፈናቸው የተቀመጡ ብዙ መጻሕፍት አሉ። አንብቡ። ጡረታ ሶጣ የምትሉ ከሆነ አይን ይደክማል ዘንድ ገንዘብን በደንብ አጠራቅሜ ነው እንደምጎበኙ የምትሉ ከሆነ እግር ይያዛል ዘን ጊዜ። ወገኖቼ አሁን ነው ማንበብ። አይሁዳውያን ከልጅነት ጀምሮ መነጽር ያደርጋሉ። ለምን ሲባሉ ወደፊት እግዚአብሔርን ቃል ለማንበብ አይኔ እንዳይደክምብኝ ተንከባከብኩት ነው ይላሉ። ስለዚህ አይን ሳል ለማንበብ ጥሩ ነው። የሚያሳዝነው ማነቡ ወላጆቻችን የማንበብ ፍቅር አላቸው። የምናነበው አይኑም ያለን ትምህርቱም ያለን ለማንበብ አልታደልንም። ከመጽሐፍ ጋር የተጣላ ትውልድ ምን ይመስላል ካላችሁ አሁን ያለው ነው ኢትዮጵያ ህዝብ ይመስላል። እምታዩት ነገር ሁሉ ያለ ማንበብ ውጤት ነው። እንዲህ አይነት ጥበቶች የሚመጡት እንዲህ አይነት መተላለቆች የሚመጡት የአውሬነት መንፈስ በህዝብ ላይ የሚሰለጥ ነው ባለማንበብ ነው። አንብቡ ወገኖች አንብቡ። ዛሬ አንድ መጽሐፍ የምትገዙት በአንድ ኪሎ ቀይ ሽንኩርት ዋጋ ነው። መጽሐፍ ውድ አይደለም። አንብቡ፣ ግዙ። ልጆቻችሁ አንባቢ የሚሆኑት መጽሐፍ ገዝታችሁ ስትገቡ ተቀምጣችሁ ስታነቡ ሲያዩ ነው። የማያነቡ ትውልዶች የማያነቡ ልጆችን ፈጠሩ። ማቃናት እየከበደ መጣ። ልጅ ቤት ውስጥ ከተሰራ ወገኖች በቤተ ክርስቲያን ለመስራት ቀላል ነው፣ ለማነጽ ቀላል ነው። ልጅ ተሰርቶ የሚያልቀው ቤት ውስጥ ነው። አንብቡ። ሁላችሁ ቤት የመስራት እቅድ ይኖራችሁ ይሆናል። ቤት ያላችሁ አላችሁ፣ መጽሐፍት ቤት አላችሁ። ይሄ መጽሐፍ ማንበቢያዬ ነው አላችሁ ሆይ? ሰው እንዴት ለሆዱ ኩሽና እየሰራ ለአይምሮ እንዴት ቤት አይሰራም? እግዚአብሔር ያግዘን። ስንሰለጥን በቃ አይደለም የምንወዳደረው፣ በመጽሐፍ ነው ወገኖቼ። ከቃ አይነት የመጽሐፍ አይነት ነው ቤታች ማንጀርገግ ያለብን። የመጣ ሰው ሁሉ መዘዝ አድርጎ አንድ ሐሳብ ይዞ ይሄዳል። የላኛው አካል የሚቆመው በውስጠኛው ብርታት ነው። ውስጡ ከወደቀ ላይ ይወድቃል። ሰው በእንጀራ ብቻ አይኖርም። ልብ አድርጉን። መኖር የሚሟላው በሐሳብም በእውቀትም ነው። አንብቡ፣ አንብቡ፣ አንብቡ ወገኖቼ። እግዚአብሔር በመጽሐፍ ምን ይላል? ይናገራል። በመጽሐፍ ይናገራል። አደራ ነው የምላችሁ፣ አደራ ነው የምላችሁ። አሁንም እደግምላችኋለሁ፣ ይሄ አይን ሁልጊዜ አይኖርም። እየደከመ ነው የሚመጣው። እኔ መጽሐፍ ማረም እየደከመኝ ነው ያለው። ለማንበብ አንዳንዴ እየተቸገርኩ ነው ያለሁት። ሁሌም የምጸልየው አደራህን የአይኔን ነገር ነው የምለው። ልጅ ከጦረው አይኔ ጦረው ይባላል። አይኔን የምፈልገው ለማንበብ ነው ወገኖች። ስለዚህ አንብቡ። አሁን በወጣትነታችሁ፣ አሁን በጉልበት ዘመናችሁ አንብቡ። በቀን ውስጥ ቢያንስ አንድ ሰዓት የንባብ ጊዜ ከሌላችሁ ተንቀሳቃሽ ሬሳ ናችሁ። አለው ብላችሁ እንዳታወሩ፣ አለው ብላችሁ እንዳታስቡ ወገኖቼ። ሁል ጊዜ ለገንዘብ ለነዋይ መኖር አያሳፍርም ወይ? ሰው ጋር ስትቀርቡ እንኳ ወገኖቼ ሰው ጋር ስቀርብ እንኳ እምለብሰው ልብስ ብለን እንገዛለን። ሰው ጋር ስንቀርብ እምናገረው ብለን መጽሐፍ ገዝተን እንግባ። ሰው ፊት ስትናገሩ ሞገስ ያለው ቃል ትናገራላችሁ። የሐሳብ ልውውጥ ይኖራል። ባልና ሚስት የሚሰለቻቸው እኮ ሐሳብ ስለሌለ አያነቡማ። ማታ ሲገናኙ መንግስት ነው የሚያምሩት። ማታ ሲገናኙ ትልልቅ ሰዎች ትንሿን የቤት ሰራተኛ እሷ ላይ ያድሩባታል። ሊያሰለጥኗት ሲገባ ትልቅ ሊያደርጓት ሲገባ
ነፃ ሊያወጧት ሲገባል ለነገ እናትነት ሊያዘጋጇት ሲገባል ትልቅ ርስት ሆናለች እሷ። ማንበብ አለብን። ካላነበብን ቤተሰቡ ተኳርፎ ነው የሚቀመጠው። እግዚአብሔር ይርዳን። አዎ ሀገራችን ላይ መጽሐፍ የሞት ያህል ነው የሚፈራው፣ የሞት ያህል ነው የሚፈራው። 2000 ብር ስጋ የሚበላ ህዝብ አለ። ደርዘን መጽሐፍ ይዞ የሚገባ ዋጋ እኮ ነው። አያነብም፣ አያነብም። የሚያነብ ሰው ሲያይም ከጥቂት ቀን በኋላ ይለቃል ብሎ ያስባል። ማንበብ ያሳብዳል ብሎ የሚያስብ እኮ ያለን እኮ ወገኖች። ላለማንበቡ ብዙ መጽናኛዎች አሉት፣ ብዙ እንደው መረጋጊያዎች አሉት። አደራ አንብቡ ወገኖች፣ እድል ነው ማንበብ፣ እድል ነው። በኬንያ አንድ የዘጠና ዓመት ሽማግሌ ትምህርት ቤት ገብተው በዘጠና ዓመቱ መጽሐፍ ቅዱስ ለማንበብ ነው አልማረው። መጽሐፍ ቅዱስ ለማንበብ ሰው በዘጠና ዓመቱ ትምህርት ቤት እየገባ ነው ወገኖቼ። የእግዚአብሔርን ቃል ማንበብ አለብን። እኔ መስማት ነው የምወደው። ጥሩ ነው፣ እሱም ጥሩ ነው። ማንበብ አለባችሁ። ማስታወሻ ያዙ የምንለው ለምን ይመስላችኋል? ፊደል የጠፋው ብዙ ሰው አለ። ባለመጻፍ በትክክል መጻፍ ያቃተው ብዙ ሰው አለ። ፊደሉም እንዳይጠፋችሁ መጽሐፍ ጥሩ ነው። በመጽሐፍ ያለ ይወረሳል። እስልክ ላይ የምትይዙት አንድ ቀን የሌባው ነው። እሱ ደግሞ አያነበውም፣ እሱ ደግሞ አይሰማውም ወገኖቼ። ስለዚህ መጽሐፍት በጣም ያስፈልጋሉ፣ ያስፈልጋሉ። እግዚአብሔር በምን ይናገራል? በመጽሐፍት ይናገራል። እግዚአብሔር የተናገረን በመጽሐፍት ነው። ብዙ በመጽሐፍ የተናገራቸው ሰዎች አሉ። በመጽሐፍት ያጽናናቸው ሰዎች አሉ። በመጽሐፍት ያበረታቸው ሰዎች አሉ። ማለዳ ተነስተን ስናነብ ወገኖች ሀሳብ ነው የምንይዘው፣ እውነት ነው የምንይዘው፣ ጥበብ ነው የምንይዘው። የቀኑ ፈተና እኛን አያገኘንም፣ ያነበብነው ላይ ነው የሚያርፈው። ስለዚህ ማንበብ ማለት ጋሻ ጋርዶ መውጣት ማለት ነው። ፈተናው አያገኘንም፣ ኑሯችን አያጫውተንም፣ በሀገር ያለው ትርምስ አያናውጠንም፣ ስናነብ እንጸናለን። ስለዚህ አንብቡ፣ እግዚአብሔር ይርዳን። በመጨረሻ አለቃ ገብረሐና ዘመናቸውን በሙሉ ሲቀልዱ ነው የኖሩት። እኚህ ሰው ቁም ነገር ሲያስተምሩ፣ ነገረ መለኮት ሲያስተምሩ የሚሰማቸው አጡ። ሲቀልዱ ሁሉ ሲሰማቸው ጀመረ። ኢትዮጵያ ሕዝብ ፌዘኛ ነው፣ ቀላጅ ይወዳል። እውቀት የሚናገር ሰው ገብታችሁት የሚሰማው የለም። ቀላጆቹ ግን ብዙ ተከታይ ነው ያላቸው። በሀገራችን ቀብራችሁ እንዲያምር እንኳ ዘፋኝ ነው መሆን ያለባችሁ። ሊቅ መሆን ምንም ጥቅም የለው። ግን እውነተኛ ሰው ኑሮውን ነው የሚያሳምረው፣ ቀብሩን አይደለም። ቀብሩ ስላማረ የተመለሰ ሰው የለም። እኚህ ሰው ቀልደኛ ሆኖ አያችሁ። ሊቅን የሚያሳስት ህዝብ ነው። እማይሰማ ህዝብ ሊቅን ያሳስታል። እማያነብ ህዝብ ጸሐፊዎችን ያጠፋል። በመጨረሻ ዘመናቸውን ንስሐ ገቡ። ጌታ ሆይ ይቅር በለኝ አሉ። መጽሐፍቶቻቸውን በሙሉ ዘረጉና ይቅር በሉኝ፣ እናንተን እንዳነብበት የተሰጠኝን ዘመን በፌዝ በቀልድ ባሉባልታ ጨርሼዋለሁ፣ ይቅር በሉኝ እያሉ ማልቀስ ጀመሩ ይባላል። ስለዚህ መጽሐፍትን ዛሬ ብድግ አድርገን ስናነሳ ይቅር በሉኝ ማለት አለብን። እንድናነብ የተሰጠን ዘመን አባክነነዋል። እግዚአብሔር በመጽሐፍት በኩል ይናገረናል። እግዚአብሔር የተናገረባቸው መጽሐፍት ሁሉ የተባረኩ ናቸው። የተጠቀመባቸው ሰዎችም የተባረኩ ናቸው። መጽናናታችሁ ሩቅ አይደለም ወገኖቼ። ጉልበታምነታችሁ ሩቅ አይደለም። ጥበባችሁ ሩቅ አይደለም። ቤታችሁ የተቀመጠው መጽሐፍ ውስጥ ነው ያለው። ስታነቡና ሳታነቡ ልዩነት አለው። አንድ ሰው አስታውሳለሁ፣ ከሀያ ዓመት በፊት ነው። በየጊዜው እየሄድኩኝ እንደው አገለግለው ነበረ። ከዚያ በተለያየ ምክንያት ቀራቅኩኝ። እንደው ለማንኛውም ብዬ ደውዬ ደህና ነሆ ያልኩት፣ ስማር ደህና ነኝ አለ። ደህና አይደለሁም ነው። ካልተማርን ደህና አይደለንም። ካላነበብን ደህና አይደለንም። ካነበብን ጤነኞች ነን። ቃሉን ከሰማን ጤነኞች ነን። ካልሰማን እንቃወሳለን። ትላንትና በበላችሁት አይደለም ዛሬ የቆማችሁት። የእግዚአብሔር ቃል እንጀራ ነው ተብሏል። በየዕለቱ መበላት አለበት። ትላንት በሰማኸው ቃል አትቆምም። በየቀኑ መመገብ አለብህ። ቃሉ ዕለታዊ ፍላጎት ነው። ባለፈው እንዳልነው ነው። እነ ተርቱሊያን እንደተናገሩት ነው። የዕለት እንጀራችንን ስጠን ማለት
ምድራዊ እንጀራን በፍጹም አይደለም የዕለት ቃልን ስጠን ማለት ነው ብለዋል። የዕለትን ቃል እንለምናለን፣ የዕለትን ቃል እንመገባለን። ለአምላካችን ለእግዚአብሔር ምስጋና ይሁን። አቤቱ ጌታችን እናመሰግንሃለን። በዘመናት ቅዱስ የሆንከው ኃያል ጌታ ክንደ ብርቱ አንተን እናደንቅሃለን። ስለተናገርከን እናመሰግንሃለን። በዘመናት ሁሉ ስለተናገርክባቸው ሕፃናቱ፣ ሽማግሌዎቹ፣ ገዢዎቹ፣ ካህናቱ፣ ጥበበኞቹ፣ ጸጋ ይበዛላቸው ጸሐፊዎቹ፣ ደራሲያኑ ሁሉ እናመሰግንሃለን። አምላካችን እግዚአብሔር ሕዝባችንን አንተ ዛሬ ተናገረው፣ በመናገርህ አስተምረው፣ በመናገርህ ገስጸው፣ በመናገርህ ለውጠው፣ በመናገርህ አጽናናው። የተወደድክ አምላክ እግዚአብሔር ሆይ እንደ ቸርነት ደግሞ በሰጠህን ዘመን ሁሉ ይህንን ገበታ አትጠፍብን። ጌታ ሆይ ዕለት ዕለት ቃልህን መናፈቅ፣ ዕለት ዕለት ቃልህን መራብ መጠማት አብዛልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሚን።